ሰይፉ በኤቢኤስ ተመልሷል። ላጠር ያለ ደግሞ ቆይታችን ይቀጥላል። ከጉዳኔት ላይ የተነሳው የመሐመድ ለውጥ አሁን እንዴት ነው? ደና እኔ ሄጄ እንዳየሁት ሙሉ ልብስ ነጭ ልብስ ለብሶ አብርቻለሁ። አሁን የጤንነት ሁኔታ እንዴት ነው? ጥሩ ነው። እንግዲህ ባልጋ ላይ ያልጋ ቁራኛ የነበረ ሰው አሁን መሄድ የሚችል ሰው ነው። በነገራችሁ ላይ መቀርናስ ብዙ ሰዎች ታሪካቸው ተለውጧል። ከጎዳና ተነስቶ ሹፌር ይሆናል፣ ላብራቶሪ ቴክኒሽያን ይሆናል፣ ልብስ ስፌት የሚሰባል፣ በሰው ሸክም የገቡ ልብስ የሚሰፉ አሉ፣ በተለያየ ሽመና፣ የእንጨት፣ የብረት ወርክሾፕ ውስጥ የሚሳተፉ አሉ። በልብስ ጽዳት፣ ቤት በማጽዳት፣ አረጋን በመንከባከብ አልጋ ቁራኛ የነበሩ ሰዎች ነው። ኮንሬል ለምሳሌ ካሳሁን ተርፌ ያሉ አንተም ታውቃቸዋለህ። በጣም የሚገርምህ ብዙ መጽሐፎችን የተረጎሙ ናቸው እና የሆነ ሰዓት ላይ ሲጠፉ ግራ ገብቶ ነበር እና እንደዚህ ጎዳና ላይ መውጣታቸውን አላውቅም ነበረ ኮሎኔል። አሁን ግን በመቄዶንያ ታሪካቸው ተለውጦ በቅርቡ አዲስ መጽሐፍ እንደሚያሳትሙ ሰምቻለሁ። በጣም በውጭ ጉዳይ ሚኒስትር ሳይቀር በቅርቡ ትልቅ ሽልማት ተበርክቶላል አይደለ? ይሄ የአዋርድ ነው ለመቄዶንያ የተሰጠ ነው። የዲያስፖራ ቀን ሲከበር ይመስለኛል ይህን ውጭ ጉዳይ ሚኒስትሩ ያበረከቱልህና እንደውም ዶክተር ቴዎድሮስ አድሃኖም ፊርማም አለበት። በዚህ ደረጃ አሁን መቄዶንያ ትልቅ ሆኗል በሰው አይን ስታየው። እና መጀመሪያ መቄዶንያን ስትጀምረው በዚህ ደረጃ ትልቅ ቦታ ላይ ደርሳል የሚል እምነት ነበረ ወይ? መጀመሪያ ክቡር ዶክተር ቴዎድሮስ አድሃኖንም በወቅቱም ሽልማቱን የሰጡኝ ክቡር ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን ላመሰግን እወዳለሁ። እንግዲህ መጀመሪያ ሲጀመር እግዚአብሔር እንደሚሰራ ቃለሁ እኔ። ስለዚህ የሰው እርዳታ እያየሁኝ አይደለም ድርጅቱ ያድጋል ላያድግም የምለው ና ድሮም ቢሆን ድርጅቱ እንደሚያድግ ቃለሁ። እግዚአብሔር በቦታው ስላይ ስላለ ብዙዎች እንዲህ አይነት ድርጅቶችን መሰረቱና እነሱም ባይኖሩ ድርጅቱ ብለህ ስታስብ አንዳንዴ ዋናው መስራቹ ሰው ከሌለ ድርጅቱም አብሮ የሚፈርስበት አጋጣሚ አለ። ግን አሁን መቄዶንያ ህዝባዊ መሰረት ላይ ያለ ይመስለኛል። እንደው ያለ ቢኒያም ብለን መቄዶንያን ስናስበው መኖር የሚችል ይመስላል? መደም ይችላል። ምክንያቱም እኔ ብሰራ ልክ ነው የሚሰራው እግዚአብሔር ስለሆነ ግን ይኖራል። አሁን ማዘር ቴሬዛ ምን ይሉ ነበር? እኔ እንደ እርሳስ ነኝ ያሉ። እርሳስ ጀስ መጽሐፍ ነው የሚያስበው አይምሮ ነው። እኔ ግን ያን ያህል ማገለግላለሁ ብዬ አላስብም። እርሳስ የሆነ ትርጉም አለው ብዬ ነው ከዛም በታች ነው አድርጌ የማየው ራሴን። እና እግዚአብሔር ይሰራል፣ ይቀጥል ስራው። ሁለት ሶስቴ የማዘር ቴሬዛን ስም አነሳ። የህይወትህ ተምሳሌት ማዘር ቴሬዛ ናቸው ሊባሉ ይችላሉ? እንለያያለን። እሳቸው በምንኩስና የሚኖሩ ሰው ናቸው፣ እኔ አለማዊ ሰው ነኝ። ስለዚህ መነኩሴዎች እንደ መላእክት የሚኖሩ ሰዎችን ከአለማዊ ሰው ማወዳደር ይከብዳል ትንሽ። እና እኔም ምሳሌ የማደርገው አለማዊ ሰው የሆነ እሳቸውን ሌላ አለም ውስጥ ያሉ ሰው ስለሆኑ ብዬ ነው። ሌላው ምናልባት እንደው እንደ ሀሳብ መቄዶንያ እዚህ ደርሶ መቄዶንያን ወደ ትልቅ የማኖሪያ ድርጅት ሆኖ የማየት ህልም ይኖር ይችላል፣ ፍላጎትም ያይመስለኛል። ከዚህ የተለየ ህልም አለ ቢኒያም? አሁን የዛሬ 10 ዓመት ቢኒያም ምን ማየት ይፈልጋል? ይህንንም መስራት አልቻልኩም። ዋሌን ህልም ላስብ። የዛሬ 10 ዓመት አንዳንዴ መቄዶንያ ውስጥ እቅድ ማውጣት እየከበደን ያለ፣ ምክንያቱም የእኛ ስራ ሳይሆን እግዚአብሔር ሌላ ስራ ነው እየሰራ ነው ያለው። እኛ የምናስበው ትንሽ ነው፣ እግዚአብሔር ግን እያሰፋው ነው ስራ። ስለዚህ እግዚአብሔር ስራው እንደሚያሰፋው እገምታለሁ። እንግዲህ ዛሬ 10 ዓመት ህብረተሰቡም ማገዝ ይኖርበታል፣ መንግስትም ድጋፉ ማጠናከር አለበት። አሁንም እየተረዳ ነው። የተለያዩ የመንግስት ድርጅቶች የመንግስት ብዙ ጊዜ በፊት የመንግስት ድርጅቶች የመጀመሪያ ጊዜ ሳይ በህይወቴ መቄዶንያን የሚያደራ የመንግስት መስሪያ ቤት የለም። በገንዘብ ይረዳሉ ሚኒስትር መስሪያ ቤቶች፣ ግለሰቦች ሰርግ፣ ልደት፣ ሰዎች አይችሉ የሚውላቸው እያገዙ ነው ያሉት። ና ህብረተሰቡም ደግሞ ማገዝ አለበት እኛን ድርጅቱ እንዲያድግ። የሃይማኖት አባቶች አሁን መቄዶንያ በሰፊው ያገዛሉ። ቅዱስነታቸው ብፁዕ አቡነ ማትያስ 300,000 ብር እርዳታ ደርሰዋል፣ ማዕከሉን ጎብኝተዋል። የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንትም ሼክ መሀመድ በበኩላቸው በብዙ መቶ ሺህ የሚቆጠር የገንዘብና የቁሳቁስ እርዳታ አድርገዋል። መካነ ኢየሱስ ሙሉ ወንጌልም እንደዚሁ ረድተዋል። ስለዚህ ህብረተሰቡ ካገዘን፣ መንግስት ካገዘን፣ የሃይማኖት አባቶች ካገዙን፣ አንተ ካገዝከን፣ ሁሉም ሰው ካገዘን ድርጅቱ
ያድጋል። እኔ መቄዶንያ የነበርኩ ጊዜ ሳውራ ነበር ዛ ካሉት ሰዎች ጋር እንደው ከነጎዲያ ምን እንደምናበላቸው አናቀም የሚል ነገር ተነሳና በኋላ ላይ ግን ምን እግዚአብሔር ያመጣዋል እሱ ያበላቸዋል የሚል ነገር ተነሳ። በኋላ ላይ ወደ ማታ አካባቢ ደግሞ ተዚለኛል ቶታል ኢትዮጵያ ይሁን አላቀም 100 ሺህ ብር ይዘው መጡና ከመሃል አንድ ሰው ይመናሉ አላልኩም ይሄው እግዚአብሔር ላካቸው ሲሉ ነበርና እንዴ አይነት ህይወት ነው ያለው መቄዶንያ ውስጥ ይመስለኛል። እቅድ ፕሮግራም አይነት ነገሮች ይሉ አው አምኛ ለምሳሌ ዛሬ 10 ሰው እናስቀባ ለዛ የሚበቃ ብር ያለንን አስበን አይደለም እናስቀባለን ይቀጥላል። እግዚአብሔር ስራ ላይ እኛ ምንም ነገር ማረጋንች ያየንም ነው እግዚአብሔርን ስራ የሚታይ የሚዳሰስና የሚጨበጥ አረጋኖች ራሳቸው ይነግራሉ እግዚአብሔር እንዳለ ዘውት ብዙ በሽኞች ተፈውሰዋል እንደው ማንነ ሰዎች መቄዶንያ በሽኞች የሚድኑበት ቦታ ነው ብሎ የሚመጡ ሁሉ አሉ። እግዚአብሔርን ስራ ያሳያል እና በዚህ ባራታ መግዚው ውስጥ ያለምንም የውጭ ፈንድ ኢትዮጵያ ውስጥ ጎብ የውጭ ፈንድ ካለ ዳታ የለም እኔ እስከማቆ ድረስ እግዚአብሔር ግን በምንም ቦታ ላይ ይሰራል በደረቅ ቦታ ላይ ይሰራል እና የእግዚአብሔር ስራ ሆኖ ነው እንጂ በአገር ውስጥ ፈንድ እንዲያውንም ነበርና ይሄን ይያየን ምን ያስፈራናል። ያው እንግዲህ ከመቄዶንያ መስራች ካቶቢኒያን በለጠጋ ሰይፉ በኢቢኤስ ቆይታ አረገ በዚህ ቆይታ ውስጥ የገባኝ ነገር ምንድነው በቀን 1 ዶላር ውጭ ላላችሁ ሀገር ውስጥ ላላችሁ ደግሞ በቀን 25 ብር ለመቄዶንያ ይሄን አስበን በወር ብንሰጥ 750 ብር ለአንድ አረጋዊ እናቶ ያባት ሙሉ የምግብ ወጪ ቻልን ማለት ነው። እንግዲህ ለነፍስ ከተታሰበ በጣም ቀላል እንደሆነ አሙን ነውና መቄዶንያ አሁንም ቢሆን በሩ ክፍት ነው የተቸገሩ መጣው መረዳት ይችላሉ። አሁንም በሩ ክፍት ነው የተቸገሩትን መርዳት ለሚፈልጉ አብሮ መስራት ይፈልጋል። ቢኒ ሰላም ምሽት ረጅም እድሜ ከጤንነት ጋር ተመኝቻለሁ። እኔም ለአንተ እንደዛ ተመኝቻለሁ እግዚአብሔር ይስጥልኝ። ያው እንግዲህ ከመቄዶንያ መስራች ካቶ ቢኒያም በለጠጋ ያረኩት ቆይታ ይህን ይመስል ነበረ። ወደ መቄዶንያ ደግሞ ወደ መልሱ ዝግጅት እንመለስኪ። በነገራችን ላይ እኔን ጋብዘው እዛ ላይ የመልስ ዝግጅታቸውን ጠርተው በመቄዶንያ እንዳደርግ ከነሱ ጋር እንድውል ለጋበዙኝ አረጋን በድጋሚ ምስጋና ማቅረብ ፈልጋለሁ። በነገራችን ላይ ሰርጋችሁን ልደታችሁን ምርቃት የትምህርት ቤት ምርቃቶች የተለያዩ ዝግጅቶች ካሉ መቄዶንያ ስታሳልፉት በጣም ይለያል። ቦታው ላይ ስለነበርኩ ጥሩ ጊዜ ነው ያሳለፍኩትና እንደው ለሰንበት ከነሱ ጋር አብረን ኬክ ቆርሰን ተደስተን ስለሆነ ያሳለፍነው በሱ ነው። ሰይፉ በኢቢኤስም ዝግጅቱን የሚያበቃው ስለነበረን ቆይታ ከልብ አመሰግነን እንወዳችኋለንና ከብራችኋለን። ሰላም ምሽት ተመኘው። ሳምንት በሌላ የመዝናኛ ዝግጅት እዛው ክለቤችቶ እስከምንገናኝ ድረስ ባባይ ቻው። ሰርግ እኮ ነው የታለ የሰይፉ ሸርታ አለ ሲ